ሰላም ጤና ይስጥልኝ። ሰላም ነኝ። ሰላም ያስኩ ልጅ ዛሬ በሌላ ቪዲዮ መጥቻለሁ። ይዤላችሁ የመጣሁት የቫኒላ ኬክ አሰራር ነው። በጣም ቆንጆ፣ በጣም ሶፍት የሆነ በጣም በቀላሉ በቤታችን የምንሰራው የኬክ አሰራር ነው ይዤላችሁ የመጣሁት። በጣም ግብአቶቹም እንደምትመለከቷቸው ከቤታችን የማይጠፉ ነው። ስለዚህ ቆንጆ አድርገን እንዴት አድርገን እንደምንሰራው አብረን እናያለን ማለት ነው። በጣም ቀላል ነው እንደነገርኳችሁ። ስለዚህ የምጀምረው በዛ ጋር እንደምትመለከቱት 5 እንቁላል አዘጋጅቻለሁኝ። እንዲሁም ደግሞ 3 ኩባያ እና አንድ ከግማሽ የሚሆን የፍርኖ ዱቄት አዘጋጅቻለሁ። 1 ኩባያ የሚሆን ወተት፣ እዚህ እንደምትመለከቱት 1 ኩባያ ዘይት እና እንዲሁም ስኳር ደግሞ 1 ኩባያ አዘጋጅቻለሁ ማለት ነው። እንዲሁም ቫኒላ ኤክስትራ ደግሞ 1 ሾርባ ማንኪያ የሚሆን አዘጋጅቻለሁ። እንዲሁም ደግሞ ቤኪንግ ሶዳ ማለት ነው። ስለዚህ አሁን የምጀምረው እንደምትመለከቱት በእንቁላል ጀምሬያለሁ። እንቁላላችንን በደንብ መምታት አለብን። በደንብ ልክ ይሄ ቴክስቸሩን እስከሚቀይር ወይም ፍላፊ የሚባል ወይም ደግሞ ይሄ እንደዚህ ውፍር ያለ ነገር እስከሚሆን ድረስ እናደርገዋለን ማለት ነው። በደንብ አድርገን እንመተዋለን ብቻውን ምንም ሳንጨምርበትኝ። እሱን በደንብ አድርገን በሃይ ስፒድ ወይም ደግሞ በጣም በፍጥነት በሆነ ስፒዱ እናድርገን። እሱን ከመታ ነው በኋላ ልክ ይሄ ሲቀይርልን እንትኑ ይሄ ምንድን ነው ልክ ሲቀይርልን ስኳርን እንጨምርበታለን ማለት ነው። ይህ የተጠቀምኩት የተፈጨ ስኳር ነው። ግዴታ የተፈጨ ስኳር መሆን የለበትኝም። እኔ እሱን መጠቀም ስለፈለግኩኝ ነው እሱን ያረኩት ማለት ነው። ስለዚህ እሱን ደግሞ አሁንም አብሬ በደንብ መታለሁ፣ ላይ ክሬም እንደሚሆን ክሬም እንዲሆንልን ማለት ነው። ቆንጆ አድርገን እሱን ደግሞ እንደነገርኳችሁ በፍጥነት ወይም በመጨረሻው ፍጥነት ላይ እኔ በአምስት አድርጌ ነው የመታሁትኝ። እንደሱ አድርገን በደንብ እንዲወፍርልን ማለት ነው። በኋላ እሱ ለውጥ ያመጣል። ልክ ምን ይሆናል ኬካችን ልስልስ ያለ ነው ይሆንልናል። ስለዚህ እሱ ወሳኝ ነው። እሱን በደንብ ምቱት ማለት ነው። ስለዚህ እሱ መተን ስንጨርስ እንደ እኔ የምሰራው 2 ኬክ ነው። ቶርታ ልሰራ ስለፈለግኩኝ ነው 2 ነው የምሰራው። እንትኑን ካልኩሌት ያደረኩት አንድ ለምሰሩ ሰዎች ወደ 1 ቀንሱትኝ። ሁሉንም ለግማሽ ካልኩሌት አድርጋችሁ ለአንድ እንደምሰሩ ማድረግ ነው። ይሄ እኔ ለ2 8 ኢንች በሚሆን የኬክ መጋገሪያ የምጋግረው ነው። ስለዚህ እናንተ ደግሞ ለአንድ ካልኩሌት አድርጋችሁ አውጡትኝ። እንዳለ ግብአቶቹን ደግሞ እያንዳንዳቸውን ደግሞ ዲስክሪፕሽን ቦክስ ላይ ጽፍላችኋለሁ ማለት ነው። እዚህ ጋር እየተጠቀምኩትኝ ካልገባችሁ ማለት ነው ዲስክሪፕሽን ቦክስ ላይ ገብታችሁ ማየት ትችላላችሁ ላለሁኝ ማለት ነው። ስለዚህ አሁን እሱን 2 አደባልቅ ያለው 2 አደባልቅ አሁን ወደ ጎና እርሱን አስቀምጠውና ከዛ እንትኑን ይሄ ደረቅ ግብአቶችን ወይም ድራይ ኢንግሪዲያንቶችን እሱን አደባልቃለሁ። ቤኪንግ ፓውደርን አለኝ እሱን አድርጌ ሁለቱን በደንብ ካደባለቁትኝ በኋላ ሁለቱን በደንብ አድርጋችሁ ታደባልቁትና ከዛ በኋላ መንፋት ይጠበቅብናል። በወንፊት አድርገን ማለት ነው። በወንፊት አድርገን እራሱ ላይም ወይም ደግሞ ለብቻው ነፍታችሁ ማስቀመጥ ይቻላል። ስለዚህ እንደሱ አድርጌ እኔ እየነፋው ቀጥታ እዛ ላይ አደርገዋለሁኝ። እንዴት ነው የማደርገው? 3 ጊዜ ነው መቀናን 3 ጊዜ ቀንሰዋለሁ ማለት 3 ጊዜ ነው የምጨምረው። ሁሉንም በአንዴ አልጨምረውም ማለት ነው። ስለዚህ 3 ጊዜ አድርጌ እንደሱ እየደፋው ሚክስ እያረኩ አብረን እናያለን እንዴት እንደምናረገው ማለት ነው። ይህን እያደረጋችሁ ቤተሰብ ያሉ ናቸው ቤተሰብ ሁኑ። እንዲሁም ደግሞ የደውሉ አመልክታችሁ መጫናችሁን አትርሱ፣ አዲስ ቪዲዮ ስለቅ እንዲደርሳችሁ ማለት ነው። እንዲሁም ላይክ ሼር አድርጉልኝ ማለት ነው። ለዚህ ላይክ ሼር ለምታደርጉልኝ ለምታበረታቱኝ ሁሉ እግዚአብሔር ያክብርልኝ ይላለው ማለት ነው። ስለዚህ አሁን እንደምታዩትኝ በደንብ አድርጌ ነፍቼ ይሄ ምን ይጠቅመዋል? ኬካችን እንደዚህ ስላሳ ይሆንልናል ማለት ነው። ስለዚህ እሱን ነፍተን እንጨርስና ከዛ ሚክስ እናደርገዋለን ማለት ነው። በራሱ እኔ በማሽኑ ነው የምጠቀመው። እንደሱ አድርገን ሚክስ እናደርገዋለን። ይሄ አሁን የጨመርኩትን ካዋሃድኩኝ በኋላ ድጋሚ ደግሞ እሱን ሌላኛውን ዱቄት ሲጨምር ወተቱን እጨምረዋለሁ ማለት ነው። ስለሚደርቅብኝ እሱ ለስላሳ እንዲሆን ስለሚረዳልኝ ስለዚህ ወተቱን እጨምረዋለሁ ማለት ነው። ግማሹን ወተት ጨምሮና ግማሹን ደግሞ
ተደረቀብን በኋላ ማለት ለሻን እንጠቀምበታለን ማለት ነው። እንደዚህ ያረግን ሁሉንም ሚክስ እናረጋለን ማለት ነው፣ ወይም እናዋህደዋለን ማለት ነው። ሁሉንም ጨምራለሁ። የቀረችኝ ቫኒላ ኤክስትራዋ ነች። እሷን ደግሞ ቫኒላ ኤክስትራዋን እጨምራትና ማለት ነው። ከዛ ይህን እያደረግን ኦቨናችንን 370 ፋራናይት ማድረግ አንርሳ። እሱን አድርገን ከዛ በኋላ ለአርባ ደቂቃ ነው የምናበስለው ማለት ነው። እንደ ኦቨናችን ነው። ያው እኔ ልክ አርባ ደቂቃ ሲል በደንብ በስሎልኛል የወጣሁት፣ ምንም አልጨመርኩበትኝም። እናንተ ግን ኦቨናችሁ እንደሱ በስቴኪኒ ወቅታችሁ ወይም በስቴኪኒ ያስገብታችሁ ማየት ይቻላል ማለት ነው። ስለዚህ እንደሱ አድርገን እኔ እቃው ላይ ያደርገዋለሁ። እቃዬን መጀመሪያ ያው ሁል ጊዜ እንደማደርገው ዘይት አድርጌ ከስር ፓርሽመንት ፔፐር ወይም ደግሞ እንዳይጣበቅብን የሚያደርገውን የዳቦ መጋገሪያ ተብሎ የተዘጋጀውን ወረቀት እጠቀማለሁኝ። እንደምታዩትም ቅጥነቱም ልክ እንደዚህ ነው መሆን ያለበትኝ። ቆንጆ ነው የሚሆንላችሁ። በጣም ነው ቆንጆ። በቃ ሶፍት ነው። በጣም በጣም አሪፍ ነው። በጣም ነው የወደድኩት። እውነት ለመናገር ማንም ሰው ሊበላው የሚችል ነው። ስኳር ብዙ የለሁኝም እና እንደሱ አድርጋችሁ ቤታችን ውስጥ ለቁርሳችን፣ ለምሳችን፣ ለልጆቻችን መክሰስ እንዲሁም ለልጆቻችን ለትምህርት ቤት ስናክ ማሰር እንችላለን ማለት ነው። እንደምትመለከቱት ፓርሽመንት ፔፐር አድርጌያለሁኝ። ከዛ እኔ ለሁለት ነው የማካፍለውኝ። ሁለት አድርጌ ደግሞ ኦቨን ከተዋለሁኝ ለአርባ ደቂቃ። ስለዚህ ደግሞ እሱ ከደረሰ በኋላ ደግሞ እንገናኛለን ማለት ነው። እንደምትመለከቱት ለእኔ ወጥቶልኛል፣ ቆንጆ ሆኖልኛል። ያው ብዙ እንትን ያው በስቴኪኒ በባለፈው ኬክ እንዳሳየኋችሁ እንደሱ አላደረኩትኝም። ለቶርታ ስለምፈልገው ብዙ አልተጨነቅኩለትኝም። ለሱ ያው ትሪም ስለማደርገው ወይም ቀርፌ ስለማወጣ የላኛውን ማለት ነው። ስለዚህ ውቂጡንም ወይም ከጀርባው ያለውን እዩት እንዴት እንደሚያምር ቆንጆ ነው የወጣው። በቃ በማንኛውም ሰዓት የሚበላ ኬክ ነው። እኔ አሁን ይሄ ቪዲዮ ይሄንን ይመስላል። ያው ቆርሼ ያላሳየኋችሁ ቶርታ ልሰራበት ስለሆነ ነው፣ ለዛ ነው። ግን በጣም ትወዱታላችሁ። በጣም ሶፍት ነው። በጣም አሪፍ ነው። እንደነገርኳችሁ ሪሲፒውን ወይም ደግሞ ግብአቶቹን ቀነስ አድርጋችሁ በግማሹ ነው መስራት ያለባችሁ፣ ለቤት ከፈለጋችሁት አንድ ኬክ እንደዚህ ብቻ ከፈለጋችሁ ማለት ነው። ስለዚህ ያለውን ነገር ሁሉ ዲስክሪፕሽን ቦክስ ላይ ያስቀምጥላችኋለሁኝ። እኔ ራፕ አድርጌ ያው ለቶርታ ስለምፈልገው እላይ አደርጓለሁ፣ ፍሬዘር ማለት ነው። ስለዚህ ለዛሬ ቪዲዮ ይሄንን ይመስላል። እንደምትወዱት ተስፋ አደርጋለሁኝ። ያው እንደተለመደው ሰብስክራይብ፣ ሼር፣ ላይክ ማድረጋችሁን አትርሱ። በሌላ ቪዲዮ እመጣለሁ። እስከዛው ድረስ መልካምን ሁሉ ተመኘው።